بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful. እና የኸወተ ኢስላም ወሊማን ቁርአን በሐቂቃ ኢንሻአላህ ትንሽ የቁርአን ፈዲላ ተናግሬ ወደ ሐጅ ጥያቄና መልስ ቢመለስ ኢንሻአላህ ይመስለኛል። ብዙ ጊዜ ማቅረብ ያለብኝ ፕሮግራሞች ኖራሉ። ሼክ መሐመድ እስከሚመለሱ ድረስ ቋሚ ፕሮግራም አድርገን አንድ የተወሰነው ማዳ አንድ አርስት ነገር ይዘን በሰላ አድርገን እንጠብቃቸዋለን። ከኔ በኋላ ምን ሰራችሁ ብትባሉ መናገር እንድትችሉ እኔ ደግሞ ምስክር ሆኜ ቀርባለሁ ማለት ነው። ጀዛኩሙላሁ ኸይረን ብዙ ማትፈሩ ኢንሻአላህ። እና እንግዲህ ስለ ቁርአኑ ጉዳይ ከፊት ለፊት አንድ ሪሳላ ይታየኛል። አንድ መልእክት ማለት ነው ወይም አንድ ሜሴጅ ይታየኛል። ምንድነው የሚለው? ኡኽታ አይና አንቲ ሚን አልቁርአን። እህቴ ሆይ ወንድሜም ማለት ነው ያጠቃልላል። የናችሁ ከቁርአን እናንተ? ቁርአን የወረደላችሁ ኡመት ስለሆናችሁ፣ ኡመት አልቁርአን ስለተባላችሁ፣ በቁርአን የምታዘዙ ኡመት የተባላችሁ፣ ቁርአን ቂያማ ቀን ሸፋዓ የሚቆምላችሁ ዛሬ 10 ቀን በፊት የተናገርኩት አንድ ሱራ አለች በቁርአን ውስጥ በአዛበል ቀብር ከአዛበል ቀብር ከቀብር እንግዲህ ጭንቀትና ስቃይ ከአዛበል ቀብር እንግዲህ ቅጣት ነጃ ያወጣችና አላህ Subhanahu Ta'ala ስለፈቀደላት ባለቤቷን ወይም ጓደኛዋን ወይም ሳህቧን ወዳጇን አለሁልህ ያለችና ከአዛበል ቀብር ያዳነች ሱራ አለች። እሷን በየለሊቱ የቀራ ሰው ከቃላቱ ቢቀራም ኢንሻአላህ ካልቻለ ከቁርአኑ ቢቀራም ከአዛበል ቀብር እንግዲህ ያዳነች አለ ይቻላል። ማነው የሚነግረኝ ኢንሻአላህ? ማነው የሚነግረኝ ኢንሻአላህ? ትልቅ ሽልማት ዱዓ አድርግለታለሁ። አላሁ አክበር። ቀደመቻችሁ ኢንሻአላህ ተዓላ ኡመን ዑማን ከጎኔ ቁጭ ብላለች። አላህ ይወደዳት ተናግራለች ማለት ነው። ኦ ማሻአላህ ዚያዳም ተናገረች ወይም ተናገረ። ሙልክ ሙልክ ያላችሁ አልሙልክ ሱረቱል ሙልክ ተገበ ያለው ስለሆነ ኡመን ዑማን ባለቤቴ አላህ ይወደዳት ያው ኢንሻአላህ ወትልቅና ውድ እንግዲህ የሆነ ሽልማት ለሷ ነው። ለእናንተም እንግዲህ ያው ኢንሻአላህ ጨረፍታው ይደርሳችኋል ዱዓ ነው ማለት ነው። ኢንሻአላህ ተባረከ ወተዓላ ጀዛኩም አላህ ኸይር አላህ ይወደዳችሁ ኢንሻአላህ ተዓላ። ማይክ ተነጥቄ ነው ማለት ነው። ኮፍያ አድርጌ ቢገባ ለመጠቅም ነበር ግን ሳያውቁት ሳይሆን አይቀርምና ለማንኛውም ጀዛኩሙላሁ ኩል ኸይር ኢንሻአላህ ተዓላ። ፕራይቬት ዘግቼዋለሁ ፕራይቬት ዘግቼዋለሁ ኢንሻአላህ። እና የኸወተ ኢስላም ወሊማን አላህ ይወደዳችሁና የዚች ሱራ ባለቤት አላህ ያርጋችሁ። መጀመሪያ መጀመሪያ ሞታችን መቼ እንደሆነ ስለማይታወቅ አዛበል ቀብር እንግዲህ በጣም ቅርብ ነው። አላሁ Subhanahu Wa Ta'ala ነጃ ያውጣ። ነብያችን አለይሂ ሰላቱ ወሰለም እንደተናገሩ ማለት ነው እሳት ለእናንተ ቅርባችሁ ነች፣ ጀነትም ለእናንተ ቅርባችሁ ነው። አልጀነቱ አቅረቡ ኢላ አሐዲኩም ሚን ሽራኪና አለይሂ ወናሩ ሚስለ ዛሊክ። እንደዛ እስከተባልን ድረስ ጀነትም በአንድ እርምጃ ሊገባ ይቻላል ቆንጆ ስራ ከተሰራና በህጉ መሰረት ከሄዳችሁ። እንደዛውም ደግሞ እሳቱም ደግሞ በአንድ እርምጃ ሊገባ ይቻላል የአላህ ድንበር ካልተጠበቀና ሸሪዓው በደንብ ካልተጠናና ካልታወቀ ነው። ስለዚህ ቁርአን ተጅዊዱ አስፈላጊና አንገብጋቢ ነገር ነው። ወላሂ በጣም በጣም እላችኋለሁ በሐቂቃ አላህ በቁርአን ተሩቲለ ቁርአንን እንደወረደው በሐቁ ቁርአንና ለኡማ ዋድስ ነው የተባልና የተባሉት ነብዩ አለይሂ ሰላም። ስለዚህ አላህ Subhanahu Wa Ta'ala ቁርአንን እንግዲህ ማለት ነው በመቅራት ትልቅ ጀዛ አላህ Subhanahu Wa Ta'ala ለሙእሚኖች እንደምከፍል መስዑድ ረዲየላሁ ትራይል ያ ጀማ ማይክ የምነጥቀኝ ብዙ ሰው አለ
ህጻናቶች ማይክ ጋር እንዳሉ አላውቀውም። ኢንሻአላህ ተባረከ ወተዓላ ማይክ የምነጥቁኝ ከሆነ እንግዲህ መላ እንለዋለን። ትራያል እኽወተል እስላሚ ወልኢማን አሁን ይሰማችኋል ኢንሻአላህ። የሆነ ማይክ ነጥቆኝ ይለቃል ኢንሻአላህ አላህ ያበጀው። ስለዚህ እኽወተል እስላሚ ወልኢማን አላህ ተባረከ ወተዓላ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባና ታቢዕዮችንም አላህ ደረጃቸውን ከፍ ሰላሙ ወራህመቱላሂ ወበረካቱ ወላሂ በዚህ ቁርአን ነው ወላሂ እላችኋለሁ ይህን ቁርአን በመቅራት ይህን ቁርአን በማወቅ በዚህ ቁርአን በመስራት ነው። አላህ ሱብሃነሁ ወተዓላ የነቢዩን ባልደረባና ተከታዮችን እስካሁን ድረስ አላህ ጀለ ወዓላ ይህን ቁርአን ሀብሉላህ አልመቲን ብሎ አስቀምጧል። ቁርአን እንግዲህ ማለት ነው የኸወተል እስላሚ ወልኢማን የአላህ ሱብሃነሁ ወተዓላ ገመድ ነው ወደ ምድር የመጣው ማለት ነው። አለይኩም ሰላም ወራህመቱላሂ ወበረካቱ። ወደ አላህ ጀለ ወዓላ የሚያደርሰን አንደኛና ብቸኛ መንገድ ነው ማለት ነው። ስለዚህ አብዱላህ ምን መስዑድ ምን ይላል ማን ቀራ ሐርፈን ሚን ኪታብላህ አንዲት ሐርፍ والله استلب بنونا دمت አንዲት ሐርፍ ከቁርአን የቀራው ሰው ማለት ነው فله به حسنه አንድ አጅር አላህ ብቻ ደረጃውን የሚያቀው አንድ አጅር ቢባል እኮ አንድ ዶላር ወይ ማን ድብር አይደለም። አላህ Subhanahu Wa Ta'ala ቤት ያለው አጅር በአላህ እጅ የሚከፈለው አጅር ይህ ነው ተብሎ አይገመትም والله በዛውም ደግሞ ወልሐሰነቱ ቢአሽሪ አምሳሊሃ አንዲት ሐሰና ደግሞ በአስር ትባዛለች። በዛ ላይ ነው ነቢያችን አለይሂ ሰላም ጨምሮ ምን አሉ ላቁሉ አሊፍ ላም ሚም ሐርፍ አሊፍ ላም ሚም በአንድ የተጻፈው ሐርፍ አንድ ሐርፍ ብቻ ነው አይደለም። አሊፉም ሐርፍ ነው አስር ይሰጥበታል፣ ላሙም ሐርፍ ነው አስር ይሰጥበታል፣ ሚሙም ሐርፍ ነው እስከ 30 ድረስ ማለት ነው። አለይኩም ሰላም ወራህመቱላሂ ወበረካቱ። እና የኸወተል እስላሚ ወልኢማን የቁርአንን አደራ ላቡዳ በጣም የማይቀርና በጣም አንገብጋቢ የሆነ ነገር ከኛች በእህቶች ወንድሞቻችን በሰሃባዎች እንደዚህ ወይነት እንተሳሰርባቸውና ከነሱ ኋላ ፈለካቸውን እንከተል። ስለዚህ ሁዳሁሙላህ ፈቢሁዳሁም ሙቅተዲህ የተባል ነው በዛ መሰረት ነው ማለት ነው። እነዛ አላህ ቀና መንገድ የማራቸውና ጀነትን አላህ የወፈቃቸው በዚህ አይነት ነው የታደሉትና يقول ابن ابي داود عن بعض السلف رضي الله عنهم انهم كانوا يختمون في كل شهرين ختمه واحده بيولت ورو عند ጊዜ የሚያከትም አለ በحقو يقرأ بتجويدو ማለት ነው። ሌሎቹ በወር ይያከተሙ በአስር ቀን ብቻ ያከተሙ በስምንት ቀን በሰባት ቀን በስድስት ቀን በአምስት ቀን በአራት ቀን በሶስትም የሚያከትሙ ተገኝቷል። ከሶስት በታች ግን አልፈቅድም ብለዋል ነብያችን አለይሂ ሰላም። ምክንያቱም ከሶስት በታች ማለት ነው የቁርአን ሐቂቃና ሐቁ ስለማይሰጥ እንደዛውም ትርጉሙ ማሰላሰል ስለሚያዳግት ይከብዳል ተብሏል ማለት ነው። ምክንያቱም ቁርአን የሚቀራው የኸወተል እስላሚ ዝም ብሎ ብቻ ክትማውንና አንዳንድ ሰዎች በረመዳን መሽቀዳደሚያ እንደሚያረጉት እከለን ቀድማለሁ እከለን ቀድማለሁ እና ኸይር ነው መሽቀዳደሙ፣ ግን ቁርአንን ከሶስት ቀን በፊት ከሶስት ቀን በታች ማለት ነው ያከተመ ሰው ከቁርአን ምንም ነገር ያወቀና የተረዳ ነገር የለም አሉ ነብዩ አለይሂ ሰላም። ምክንያቱም መርሳት የለብንም ምስጢሩን መርሳት የለብንም። ምን አሉ ነብዩ አለይሂ ሰላቱ ወሰላም ቁርአንን እንግዲህ ከሶስት ቀን በታች ያከተመው ምንም ነገር ስለ ቁርአን አልተረዳም አለ። ለካ ምስጢሩ ምንድነው ኪታቡን አንዘልናሁ ኢለይከ ሙባረኩን ሊየደበሩ አያቲሂ ወሊየተዘከረ ኡሉል አልባብ። ያወረድነው ቁርአን እኮ ይላል አላህ ጀለ ወዓላ ሊየደበሩ አያቲሂ አያቱንና አንቀጹን በደንብ አርጎ እንዲያሰላስሉና በደንብ አርጎ እንዲረዱ እኮ ነው ይላል። ለካ ትእዛዝ ነው፣ ለካ ሐራምና ሐላልን የሚናገር ነው፣ ለካ ወደ አላህና ወደ ረሱል የሚጠራን ነው፣ ለካ ቁርአኑ አያቱ አንቀጹ ጁዙኡ ሐላልን ሐራምን የሚገልጽልንና ከፍተኛ ምክር የሚሰጠን ነው ማለት ነው። ስለዚህ እና ቁርአኑን እየሰባበርንና ወይም ደግሞ ምን እንደተባለ ያሳናውቅ
የምንቀራ ከሆነ ቁርአኑ ምንም ነገር አልተረዳንም ማለት ነው። ስለዚህ ኢኽወተል እስላሚ ወሊማን ቁርአን በእንደዚህ አይነት መልኩ መቅራት እንዳለብን ኢኽወቲ ፊላህ በጣም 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 የምንታዘዝበት አላህ ሱብሃነሁ ወተዓላ የሚወደው ነገር ነው ማለት ነው። እና አላህ ጀለ ወዓላ ለእያንዳንዱ ሰው ጀዛውን እንደሚሰጣቸው ማለት ነው። ቁርአንን ለሚቀሩ ሰዎች ቁርአንን ለሚወዱ ሰዎች የአላህ ቤተሰብ ተብሎ የተጠሩበት አላህ ጀለ ወዓላ በቁርአን ምን አለው? إن الذين يتلون كتاب الله وأقاموا الصلاة وأنفقوا مما رزقناهم سرا وعلانية يرجون تجارة لن تبور ليوفيهم أجورهم ويزيدهم من فضله إنه غفور شكور. አላህ ጀለ ወዓላ በዚህ ቁርአን ምንድነው የሚለው? በዛች አያ ማለት ነው الذين يقرؤون القرآن الكريم يتباركون بركه يتموالبذ قرآن يتباركه قرآن ነው ያወረድንላችሁ። ያን ቁርአን የሚቀሩ ሰዎች يتلون آيات الله يا الله جل trial trial በእንደዚህ አይነት እንግዲህ ማለት ነው ኢንሻአላህ ተባረከ ወተዓላ ቁርአንን በእንደዚህ አይነት መልኩ የቀሩ ሰዎች ሰላትን በሚገባ ያቆሙ ሰዎችና የሰገዱ ሰዎች አርካኗን አሟልተው እንደዛውም ሱናዋን 16ቷን አሟልተው ኹሹዓንና ኹዱዓን መተናነስና ለአላህ ጀለ ወዓላ አላህ ወንድሞች እህቶች አላህ ይወደዳችሁ ኢንሻአላህ ምንም ግደለም ተሰምቶ ከሆነ ኢንሻአላህ ባረከላሁ ፊኩም ኦኬ ኦኬ እና ወሰርኩባችሁ ማለት ነው ሙላብዲን ባረከላሁ ፊኩም ኦኬ ጀዛኩሙላህ ኸይር ኢንሻአላህ ድምጽ አዳምጬ ስላላገኘው እና ኢኽወተል እስላሚ ወሊማን ኸይር ነገር ምን ጊዜም ሰብር ያስፈልጋል ኢንሻአላህ አንዳንድ trial ግዜ እንደዚህ አይነት ክስተት ይገኛሉና ይሄንንም አላህ ያገራልን አላህ ምስጋና ይገባ trial አላህ Subhanahu wa ta'ala ታላ ኢኽወተል እስላሚ ወሊማን ቁርአንን እንግዲህ ማለት ነው በመቅራት አላህ ጀለ ጀላሉሁ በቁርአን እንደተናገረው ማለት ነው واقاموا الصلاه صلاتاچون ياقوموا الى الله اركانوا 14 نچ سنناوا 16 نچ واجبوا 8 نچ شرطوا ويم سن سراتوا 9 نچ اندزاون خشوع بقلب انغدي ما سلاسل معنات نو خضوع دمو باكالم دمو بدنب ودانا ودي انغدي معنات نو يما يزبرارقو صلاتن قط بلو ياقوموا سوتش وتصدقوا باموالهم سرا او علانيه بغلصنا በድብቅ ብለው ሰደቃቸውንና ምጽዋትን ያወጡ ሰዎች ይላል አላህ ተባረከ ወተዓላ በዚህ ቁርአን ማለት ነው። ሱብሃንአላህ ቁርአንን በመቅራታቸው እንደዛው እንግዲህ ኢኽወተል እስላሚ ወሊማን ቁርአንን በመቅራታቸው እንደዛው አላህ ሱብሃነዚህ ሸሪዓተል እስላም ሐላልና ሐራሙን በማወቅና ዲኑን ያወቁት ሰዎች ማለት ነው። አላህ ጀለ ጀላሉሁ ይጃዚህም አላህ ጀዛቸውን ይከፍላቸዋል። አላህ ተባረከ ወተዓላ ኢኽወተል እስላሚ ወሊማን ምንዳቸውን በጀነት እንደሚያስቀምጥላቸውና ወየዚዱሁም ሚን ፈድሊሂ ወከረሚሂ አስዋብ አላህ ጀለ ወዓላ ምንዳውን አዲስ አድርገው እጥፍ እጥፍ አድርገው እንደሚከፍልላቸው አስቀምጧል ማለት ነው። ولذلك على قدر قربكم من كتاب الله عز وجل استلب بنوناችን قال ادامت والله والله ود وندموت ምንም ጥርጣሬ የለለው ምንም ሸክ የለለው አንዳችን አንዳንዶቻችን ከቁርአን ጋር ካለነው ቅርበት አንጻር ወደ አላህ ጀለ ወዓላ ቅርበታችን ይወሰናል ማለት። እስቲ ዛሬ አንድ ቃል ልጠይቃችሁ፣ እስቲ የሚሰማኝ ሰው እጅ ያውጣልኝ። በጣም ከባድ ቃል ስለሆነች አንድ 50 ሰው እንኳን ቢሆን የሚሰማኝ ሰው እጅ ቢያወጣልኝ ወላሂ ትልቅ አጃይብ የሆነ ቃል ለመናገር ፈልጌ ነው። አላሁ ሱብሃነሁ ወተዓላ ይወደዳችሁ ውድ ወንድሞቼ። አብዛኛዎች
እጅ ማውጣት እንደማይችሉ ተነግሮኛል። በጣም ከተለያዩ ቦታ ስራ ቦታ ሆኖ በስልክ ስለሚከታተሉና በእንትን ስለሚተላለፍላቸው አይችሉትም እጅ ማውጣት። ማሻአላ ብዙ ሰዎች አሉን ማለት ነው። ጀዛኩሙላሁ ኸይር። ማሻአላ ማሻአላ። በጣም ደስ የሚል ነገር ነው። አላሁ ሱብሃነሁ ወተዓላ ይውደዳችሁ። አላህ ጀለ ጀላሉሁ የሱ አቅራባ ባራዎቹ፣ የሱ ተወዳጅ ባራዎቹ፣ የሱ ውድ ባራዎቹ፣ የሱ ጎረቤት አርሽ ረህማን ጥላ የሆነ ሰንቃፋ የሆነ ፍርደውሰል አላ ከሚያርፉ ሰዎች አላህ ያርጋችሁ። እኽወተ ልእስላም ወአኸዋት አልሙእሚናት፣ ወላሂ አላህ ሱብሓነሁ ወተዓላ ለኸይር ነገር እንዳዘጋጃችሁ በዚህ ኸይር እንድትካፈሉና ስለ አላህ ጀለ ወዓላ ስለ ዲን አልእስላም ስለ ቀብር ስለ አኺራ ስለ ወንድማምነት ስለ ጉርብትና ስለ አባት ስለ እናት ስለ ባልና ሚስት ስለ ልጆች ስለ ሐቅ ስለ ገንዘባችሁ ስለ ሐጅና ዑምራ ስለ እንግዲህ ማለት ነው ሰላታችሁ ስለ ዘካችሁ ስለ ሁሉ ኸይርና በረካ እንድትሰሙ ያደረጋችሁ አላህ ለዛ ፍርደውስ አላም ያደርጋችሁና ያዘጋጃችሁ። ስለዚህ والله والله آمين بلو لا الله بلن من الدرارق ودعانك والله بتامو الدرج الله سبحانه وتعالى كان أنت قلني قوم الله تشونا أعون زاري الله جل وعلا عندك على سكمت أولي جبريل لكو الله سبحانه وتعالى عند أواج وطوك سماي ليان جاندو باراوك በቁርአን ካላቸው ግንኙነትና ቅርበት መጠን ለምን ብንሰማ ምን ይመስልናል? እቺን ቃል ብቻ አዳምጡ። والله والله ላችኋል የያንዳንዱ ሰይቱ ወንዱ ትንሹ ትልቁ ዓሊሙ ሼኹ ደረሳው ሌላው ከቁርአን ጋር ካለው ግንኙነት አንፃር የቁርአን ባለቤት የሆነ የቁርአን ወዳጅና አፍቃሪ የሆነው ለኔ ወዳጅና አፍቃሪ ነው ብሎ አላህ ዛሬ ከሰማይ አዋጁን ብንሰማ ምን ይሰማችኋል? በአላህ ይሁንባችሁ ለእያንዳንዳችሁ በቤታችሁ እስካላችሁ ምን ይሰማችኋል? ሌላው ጥርሱን ሲነክስ፣ ሌላ ጣቱን ሲበላ፣ ሌላው አፈር በላው እያለ ራሱን ሲራገም አንገኝም? በወር እንግዲህ ቁርአን ማናከትም ሰዎች በአመቱን ካን ቁርአን ማናከትም ሰዎች የታባታችን ብንገባ ይሻለናል ይመስላችኋል? ودي وندموتشي والله والله با الله سبحانه وتعالى تلاك انتنا هيا لنتوم لله الله يهن قلب الوال الله يهن عواج عوطوال من اللي بلاتشو بمن عمارين يالي قلس اللاتشو يا الله يا ستار يا عالم يا غفار يا واحد يا قهار يا رحمن يا جبار لا إله إلا أنت أنت الواحد الأحد أنت الفرد الصمد أنت الذي لم تلد ولم تولد ولم يكن لك كفوا أحد والله والله ودي وندموتشي الله نبياك صلى الله عليه وسلم بحق باس كمتن لن صحيفة هوني حديث باس كمتن لن من بما يعلم إن لله أهلين فجاتنا وردو الله تنكون سكايون وردتون دهنتون يتبالو شكر يتبالو انكفات يتبالون الله يورد الله كهونو لجي عطاو قنزم استيعطاو شكر يغتمو حسابو يتتنانكو الله جل وعلا زاري ورد يارقلتنا يدستاقننا يشلمات قن الله يارقلتنا لا الله بي يسلم يوردات ان شاء الله ما دبيت يعلوم تملسو الجن يوردنا اتشين دعا يكبر ان شاء الله ጃም የሆነባችሁ ሰዎች ካልሆነ በስተቀር አላህ ሰሚ ነው። ወይም በሌላ አማርኛ አላህ ቤተሰብ አለው። የኛ የሰው ልጅ ቤተሰብ አይደለም። እንወላደዱትና እንጋቡት ሳይሆን አላህ ጀለ ወዓላ ወዳጆችና አፍቃሮች አለው አሉ ነብዩ አለይሂ ሰላም። አላሁ አክበር። ሰሃባዎች በጉልበታቸው ተነስተው ቆሙ። ያ ረሱላህ ማን ሆም ማናቸው? ማናቸው ያላህ ወዳጅ አፍቃሮች ያላህ ማነው የሱ ይሄን ደረጃ የወረሰው አሉ ሰሃባዎች። ምን አሉ ነብዩ አለይሂ ሰላቱ ወሰለም? ውድ ወዳጆቼ አህሉል ቁርአን አህሉላህ ያ ረቢ ያ አላህ እናንተ ሰሃቦቼ ናችሁ ቢሉ ኖሮ እቺ እድል ተዘጋችብን ብለን ደም እናለቅስ ነበር።
ግን አላህ ጀለ ወዓላ እድሉን ሰጣችሁ ያ ጀማዓ والله والله የዚች እንግዲህ ማለት ነው ቻንስ ተካፋይ አላህ አደረጋችሁ እስቲ ባላችሁበት አሁን ወዱ ያላችሁ ስጁደ ሽክሪ ወረዱ ስጁደ ሽክሪ ወዱ የሌላችሁ አንዳንድ ዑለማዎች ስጁደ ሽክሪ ወዱ ማስፈልግን ባዮች ናቸው ስጁደ ሽክሪ ብንወርድ ይገባል والله والله አላህ ቤተሰቦች ናቸው የሚለውን ቃል ለኛ ተካፋይ ያደረገን አላህ ሱብሃነሁ ወተዓላ اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك والله سجود الشكر نرد لله تعالى لله الله الله سبحانه وتعالى بزي سجوداتنا يلمنون من الله يقبل الله تبارك وتعالى يسو وداجوچنا فقاريوچ الله جل وعلا يادرجن يقرانو بالبيت بمادرج يقرانو وداجوچ انيام بمادرج الله تبارك وتعالى ود وندموچ الله سبحانه وتعالى يقبل يا قران بيتسب يا الله سبحانه وتعالى بيتسب نو يالوت يما يواشو زبط يما يناغرو يا الله ملكتنيا يهونو نبي محمد ناتشو الله قال يغبالاتشو نبي ناتشو ما ناتشو انسو ما ناتشو كنسو لنهون انشلالني بلو صحاباوچ سيطيقونا سمعصنو غزي نبي محمد اهل القران اهل الله يا قران بيتسب بما قرات بما حفظ بما كتم تغبارون بما سرعتنا حلالون بحلالنت حرامون بحرامنت يراساچون هيوتنا يراساچون مامرا يادرغوت سوتچ كونو يالوت نبي عليه السلام ودي وندموچي هيتوچي قران تفسيرون سنت غزي قرتنال قران تفسيرون يادامتنا نو قران انغدي بكاسيتون بيتاچين مولتوال ዛሬ እንግዲህ ማለት ነው አንዳንድ ቴሌፎን ያለው ሞባይል ያለው ሰው ቁርአንን በቃሉ እንደዛውም ቁርአንን በአማርኛውም ሆነ በካሴቱ ወይም ደግሞ በአረብኛው ትርጉሙን ሞባይላችን ላይ ሞልተናል ሱብሃንአላህ ግን እየመሰከረልን ነው ወይስ እየመሰከረብን ነው ጥያቄው እዚህ ላይ ነው የሸኹም የማንንም ጥያቄው እዚህ ላይ ነው ማለት ነው ስለዚህ ኢኽወተል እስላም ወልኢማን ይህ ቁርአንን ባለቤቱን እንሁን የዚህ ቁርአን እንግዲህ ወዳጅ እንሁን ኢንሻአላህ ቢያንስ ቢያንስ ቃል ግቡልኝ አለላችሁ ለአላህ ጀለ ወዓላ የምታረጉት ልፋት ይበቃችኋል ሁላችሁም ያኺራና የጀነት አፍቃሪዎችና ፈላጊዎች ናችሁ በየቀኑ አለላችሁ በየሁለት ቀኑ ጁዝ ጁዝ እንድትቀሩ በቁርአን በየወሩ ቁርአን እንድታከትሙ እንደነዚህ ሰሃባዎች በየሁለት ወሩ እንድታከትሙ እንደ ሌሎች ጎበዞች በየሶስት ቀንና በየአራት ቀኑ እንድታከትሙ ከነፍሳችሁ ጋር ቃል እንድትገቡ ከኔ ጋር ቃል ግቡ ካልኳችሁ ወደ ውሸት እንዳልጎትታችሁ ብዬ ፈራለሁ ግድላችሁ ኢንሻአላህ 30 አመት ለዱንያ ሩጤናል 40 አመት ሩጤናል 50 አመት ለዱንያ ተጨንቀናል 20 አመትም 10 አመትም 5 አመትም ለዱንያ እንግዲህ ማለት ነው ሹኩቻ አብዝተናል ምን አመጣን من جنبان من سرر الله جل جلاله دكاماوچن قوي ያረገበت ወራዳዎችን ከፍ ያደረገበت ባራ የነበሩ ሰዎች ሰልሞ ቁርአንን ሲወስዱ ኢማምና ለአረቦች ጥቁር ሆነው ለመልከማል ካሞች ለሀብታሞች የሆኑት በቁርአን العظيم ነው والله አንድ ቀን ዑመር ኢብኑ ኸጣብ አንድ አሚር ከሆነ ክፍለ ሀገር መጥተው ሰላምታ ቀርተው እኔ ወደ ሀጅ ልሄድ ነኝ ምናምን ብሎ ሲጠይቀው ግዜ አገሩን እስልምና ነው ተውከው ብሎ ጠየቀ ማውላ ፉላን ኢብኑ ፉላን አለው የክለ የክለ ነፃ ያወጣችሁ ልጅ ነበርና እሱን ለአገሩ ተውኩት አለ አተትሩኩል አረባ ለልማዋሊ ረቦችን ታቃለ አሁን ቅርብ ግዜ ዲን የገቡ ሰዎች ናቸው አንዳንድ ጭንቅላቱ እንግዲህ ማይክ የሚከብደው ሰውና ማንኛውም ሰው የማይቀበል ሰው ታቃለ እንዴት አረቦችን ባራ ሆኖ ለነበሩ ሰዎች እንዴት ተዋለ አንዳንድ ሰዎች የሱን ኢማምነት ላይቀበሉ ይችላሉ አንዳንድ ሰዎችም እንግዲህ ማለት ነው ትእዛዙን ላይወስዱ ይችላሉ እንዴት አድርገ አረቦችን ለመዋሌው ለነፃ ወጡት ሰዎች እንዴት ተዋለ ብሎ ዑመር ኢብኑ ኸጣብ ሐላፊነቱ ሲሰማው ሲጠይቀው ግዚያ አሚሩን من علو ما وجدت احدا حفظ القران الا هو
ልብ ይበሉ ሱብሃንአላህ አንተ አረቦች ከመትለኝ ያ አሚር አልሙእሚኒን ቁርአንን ያፈዘ ሰው እሱን የመሰለ አላገኘሁም ቁርአንን የጠበቀው እሱን የመሰለ አላገኘሁም ብሎ ስለው ጊዜ ዑመር ምን አለ ያ ረቢ አላህ ዑመር والله ምንም አላለፈው ከዛ ቃል ሱብሃንአላህ سبحان الذي يرفع بهذا القرآن أقواما ويضع به آخرين على والله والله ويا الله تطار أنت ويا الله يبلع النتي والصدق أنت ويا هيال النتي يتوقع الله جل وعلا بزي قرآن والرداوتين ويمزكتينيوتين بارا ينبرو كافر ينبرو تنين سلمو كبارا نتالفو عربوتي لاي أميرا دكو اسشبلو اسسطو تكتلون دي በዚህ ቁርአን ከፍ የምታረጋው ጀማዓዎችም አለ በዚህ ቁርአን ዝቅ የምታረጋውና የምታወርደውም አለ አለ ዑመር ነው ኸጣ ማን መናገር ይችላልማ حافظ القران والله والله ነብያችን ምን አሉ ሰለላሁ ዐለይሂ ወሰለም አንዳቹ አዛን ያለ እንደሆነ አንዳቹ ኢቃማ ያለ እንደሆነ ኢማም የሚሆነው ሰው አቅራኡኩም ለኪታብላህ ከናንተ ቁርአን የሚያሳምር ሰው ከናንተ ቁርአንን የሚያቅ ሰው ኢማም እንዲሆን አለት ነብዩ አለይሂ ሰላም አንድ ሰው ሐፊዝ ሆኖ ያለ አንድ ሰው ሐፊዝ ሆኖ ያለ ሐፊዝ ያልሆነ ሰው ኢማም ሆኖ መግባት አይችልም ስለዚህ ውድ ወንድሞቼ ቁርአንን እንግዲህ በሐቅ የሚያውቁ ሰዎች ለዚህ አይነት ደረጃ አላህ ከፍ አርጓቸዋል አላህ ጀለ ወዐላ ደረጃችሁን ከፍ ያርጋችሁ ኢንሻአላህ ስለዚህ አሁን ማለት የፈለኩት አንድ አያ ብቻ ሊቀራላችሁ ነው الله جل وعلا بذي قرآن من اندتنا قرأ ثم أورثنا الكتاب الذين اصطفينا من عبادنا فمنهم ظالم لنفسه ومنهم مقتصد ومنهم سابق بالخيرات بإذن الله إيه آية عائشة تطيقش رضي الله عنها وارضاها إيه آية بتأمل قبانم እንዴት ነው ይሄ አያ ንገሪን ተፍሲሩ ከነብዩ እንደተማርሽው ተባለች አይሻ রাদিয়াল্লাহ عنها እናታችን ምንድነው ያለችው ባላህ ይሁንባት ያ ቡነያ ልጄ ሆይ አለችው አይሻ كلهم في الجنه ሁላችሁም በጀነት ውስጥ ናቸው አብሽር አለች الله اكبر ይህ ቁርአን የተናገረው ሶስት ሰዎች ባህሪ ነው የተናገረው የሶስት ሰዎች ሳምፕል ነው የተናገረው የሶስት ሳምፕል የሶስት ሰዎች ሳምፕል ተናግረው ነፍሱን ከዘለሙትም ይሄን ቁርአን እንግዲህ ማለት ነው ያስወረስነው الذين اصطفينا من عبادنا የተወደዱትና የተመረጡ ባሮችን አስወርሻለሁ ቁርአን አወርጀላችኋለሁ መኖሪያቸውን እንዲሆን መኖሪያ እንግዲህ ማለት ነው የነሱ ህግና አስተዳዳሪ እንደዛውም ድስቱራቸውን እንዲሆን አወርደንላቸዋል ኢላ አላህ Subhanahu Wa Ta'ala ግን فمنهم ظالم لنفسه ነፍሱንም በማዕሲያ እየዘለመ ومنهم مقتصد ማከለኛ የሆነና ወደ አላህ ቀረብ ያለ ومنهم سابق بالخيرات ወደ አላህ جل وعلا ቀረብ ብሎ ከጌታውና ከአላህ ወዳጅ አፍቃሪ ሆኖ የተገኘም አለበት ብሎ አላህ ስለአለ እነሱ ሁላቸውም ጀነት ገብተዋል ከሰዎቹ ሶስቱ ባህሪ አንዱን ዘሃለኒ አለች አይሻ রাদিয়াল্লাহ عنها ከዛ በኋላ ይኸወተ الاسلامي والايمان ቁርአን እንግዲህ ማለት ነው مقتصد የሆነ ሰው ማለት ነው አመሳብቁ بالخيرات እነዛ እንግዲህ ማለት ነው ومنهم سابق بالخيرات የተባሉት فمن مضى على عهد رسول الله صلى الله عليه وسلم በነብዩ صلى الله عليه وسلم ዘመን ከሳቸው ጋር ተዋግተው ከሳቸው ጋር ደምተው ከሳቸው ጋር በተሰቡንና ያለው ንብረቱን አጥተው ነፍሱን ለፊ ሰቢልላህ የሰጠው ሰው ነው አለችው አይሻ በኸይር እንግዲህ ቀደቡ ያላህ ወዳጅ ሆኖ የሚባሉት እነሱ ናቸው አለችው ከዛም ደሞ ሙቅተሲድ የሚባለው እንግዲህ ማከለኛ ወደ አላህ እየሄዱ ነው ወደ አላህ ውዴታ እየገቡ ነው የተባሉት ደሞ فمن اتبع اثره من اصحابه እንደዛውም እንግዲህ ከሰሃባዎቹ የነብዩን ባህሪ ተከትለው ነብዩም ከመቱ በኋላ ያቺን ወስያ ተከትለው ቁርአንን በተሰብ ሆኖ የሄዱ ሰዎች ናቸው hatta lahi qabih እስከም ሞቱና ከነብዩ እስከ ተገናኙ ድረስ የሄዱ ሰዎች ናቸው አለች ወአመ ዛሊሙ ለነፍሱ ነፍሱን የዘለመ ሰው ብሎ ማለትማ ምን አለችው አይሻ ልብ በልዋ فمثلي ومثلكم እኔና እናንተ ነው አለችው ላ ኢላሃ ኢላላህ አይሻ
ይህንን በእንደዚህ የምትለው ከሆነ እኔና እናንተ መግባችን እንፈልግ። ነፍሱን የዘለመ ሰውማ እኔና የእናንተ አይነት ነው አለች። فجعلت نفسها معنا ظالمة لنفسها نفسون كزلمو عندون عدرقت شراسوار كنيان قدي مالتنا ورفا يزجو مالتنا عائشة رضي الله عنها يجنة بالا بيت يهونج بدنيا لا يالجو عائشة قدي مالتنا كجنة قدي مالتنا بيت سبوچنا بنبي صلى الله عليه وسلم بالا بيت النت بدنيا لا يالج يتمسكر اللات أمهات المؤمنين نبياتنا عليه الصلاة والسلام عمدان بقن قدي የነብዩ ሰለላሁ ዐለይሂ ወሰለም ባለቤቶች ሌሎች መጡና ነብዩን ሲያናግሩ ያአላህ መልእክተኛ አይሻን የበለጠ እንደምትወዱ ይመስለናል። አይሻን እንግዲህ የበለጠ የምታቀርቡ ይመስለናል። እኛስ እንዴት ነው ብለው የነብዩ ባለቤቶች ጠየቋቸው። دعوني ተውኝ እኔና አይሻ መሐከል አትግቡ የናንተን ሀቅም እየከፈልኩላችሁ ነው። ግን እኔ የምነግራችሁ ምስጢር ቢኖር እስቲ አንዳችሁ ሁላችሁም ምስቶቼ ናችሁ ሁላችሁም እወዳችኋለሁ ግን ስለ አይሻ ስለአበዛችሁ ልንገራችሁ አማችሁ ከናንተ ልብሷን ለብሼ ከሷ ጋር ተኝቼ ያለው ወህይ ወረደልኝ እስቲ ማናችሁ ተናገሩ እጅ አውጡ አሉ። ዛሬ እንግዲህ ፈተና መጣ መለያ ካርድ መጣ ማለት ነው። الله اكبر والله قال النبي عليه الصلاه والسلام قران لوردي كفلغه انا ود عائشه اسكم متى ترى واري طبق قال النبي عليه الصلاه والسلام لا اله الا الله يا رب تفعل ما تشاء تختص برحمتك من تشاء لا اله الا الله اجتي كنانته بالبيتوچ انانته سله عائشه اسكابزاچو درس استي ما ناتشاناچو انانته ከናንተ ልብስ ለብሼ ተኝቼ ያለው ወህይ የመጣ ሰው እስቲ ማን አለ ያለ አይሻ በስተቀር አለ። والله የለም አሉ። والله من قالوا ከዛ በኋላ መኮርነና ተበቅነው አሉ። ወህይ የሚመጣው ነብዩ አለይሂ ሰላቱ ሰላም የሷ ቤት የዞሩ ቀንና የሄዱ ቀን ብቻ መሆኑን ተረዳነዋል። አንድ ቀን الله ትራው ወደዳትና ጾሙ ላ በጾሙ ወጣ በቤቷ ውስጥ ነበር። ከዛ በኋላ አንዲት ልጅ የያዘችው ተሸከመታ እናቴ አይሻ ሆይ ሪቦኝ ልጅ የሚመጣው ስትል ጊዜ ያቺን በረቅጣዋን ልታፈጥርበት የነበረውን አንሽና ስጫት አለችው ለሰራተኛዋ። የኔ እናት በረቅ ቋቅጣ በስተቀርኮ ምንም መለሽም ብላ በምትላት ጊዜ ወይ አንቺ እኛ ለፍጡር እያልነ ከፍጡር በፊት ብንሞትስ አላህ ምን እንለዋለን? እቺ ምስኪን ረሃቧን ከመለስናት ስለዚህ ወደ ፍጡር መድረሳችን አላህ ያውቃልና ለሷ ቶሎ ስጭልኝ አለች። አላሁ አክበር ከቢራ። ዛሬ የደፋን ያለነው ምግብ ከየት እናምጣላት? ዛሬ እስራፍ እያደረግነው ልብስ ከየት እናምጣላት? በእናታችን አይሻ ዛሬ ወደብ ያለፍነበትን አላህ የታዘበን ያለነው ጉዳችን የት እንደብቀው? እህቶቼ ወንድሞቼ አላህ ይሰትረን ወዲ ወንድሞቼ። والله የዛሬ 2 ሳምንት እዚህ ከኔ ወደ 400 ኪሎ ሜትር የሚርቀው ዚያራ አድርጌ ከ168 ሰዎች በላይ ሰልመው አልহামዱሊላህ والله ምንም ለብሶ አውራታቸውን የሚሸፍኑበት አላገኘው። አንድ ትንሽ والله ይሄን መናገር ማስቀደው ነገር ብቻ ያስፈልጋል አሉ። ዛሬ ማለት ነው አውራታቸውን እንዲሸፍኑ ሂጃባቸውን አድርጎ ሰላታቸው አንዱ አይምባው ያነቀ መጣ። ከሶማሌዎች የሰበሰብኩት ሂጃብ ምናምን ይዤ ወደ አንድ አራት ከረጢት ምናምን ወስጄላቸው ነበር። والله አይምባ ያነቀ መጣ። አልহামዱሊላህ አላህ ይረጅም ድሜ ይስጣችሁ። በዚህ ገጠር መጣችሁ የዘየራችሁን እቺን ሂጃብ ስንት ድሜን ጠማሁት አለች። ውድ ወንድሞቼ ያቺን ደረቅጣ አንስታ ሰጠቻችሁና ፍጡሩ ሊደርስ አከባቢ በጣም አጃኢብ የሆነና ቆንጆ ሽታ ያለውን ፍርፍር ከጎረቤት ሀዲያ አመጡላት። ሰራተኛዋን ጠራችና ምን አለችው? አንቺ በደረቅ ቅጣ ልታፈጥሪ የነበረው አላህ አዳነንና ፍርፍር የስጋና የተምር በቅቤ የተሰራው ፍርፍር አላህ አበላን አደተናት። ያቺን ባንሰጥ ኑሮ አላህ ሱብሃነሁ ወተዓላ ይሄን አመጣልንም ነበር አለቻት። ኢኽወተል ኢስላም ወል ኢማን
እችን የመሰለችው አይሻ ለኛ ከኛ ጋር ሰልፍ ይዛ ማለት ነው ምን ይያለች ነው እኔና እናንተ የመሰለ ሰው ነው ነፍሱን ዘልሟል አላህ ያለው ቁርአንም እየቀራ ሊሰራበት ያልቻለው ቁርአንንም እየሰማ መከተልን ያልቻለው ነው ብላ አይሻ ተናገረች ውድ ወንድሞቼና እህቶቼ ስለዚህ ቁርአንን በወር ማክተሙ በጣም ይከብደናል ትላላችሁኝ እስቲ ምን ትሉኛላችሁ ለአላህ ብዬ ወደድኳችሁ እህቶቼ ወንድሞቼ ቁርአንን በወር ማክተማችን በዚህ አይነት አህዋል ከሆነ ይከብዳልና ይበዛብናል እንላለን والله انلوم والله من يسرار سنቆይ ነው ቁርአን በወርአት አንድ ጊዜ ብቻ አንድ ጊዜ ብቻ ማክተም ቁርአን እንግዲህ ማለት ነው ቢከብድ ትራይል ግን ጥስን መጣ ግማሽዋን እንግዲህ ቢናረግ ማን አያለመው ربه فليقرأ القرآن كونه አላህን ማናገር የፈለገው ቁርአንን ይቅራ ኮኖ የተባለው ሱብሃንአላህ ከአላህ ጋር መቀመጥ የፈለገው ሰው አላህን ማወያየት የፈለገው ሰው እኮ ቁርአንን ይቅራ ነው የተባለው እፎቲ ፊላ አላህ ጀለ ጀላሉሁ የቁርአን ባለቤት ያርግንና በእነዚህ አይነት ሰዎች የሶስቱ ክፍሎች ሰዎች ወንድሞች የትኛው ክፍል ምንኛ እኮታ الاسلامي والايمان ቁርአንን እንግዲህ ማለት ነው እየቀራን የማንሰራበት ከሆነ ዛሊሞች ልንሆን ነው ማለት ነው ቁርአንን ይያናገር ምን እንደሚለው ባናውቅ ቁርአንን አላህ Subhanahu Wa Ta'ala ጋ ወዳጅነትን እንግዲህ አደርሰንም ማለት ነው ሐቂቃ ነው ማለት ነው ለዛ ነው አላህ Subhanahu Wa Ta'ala ባህሪያቸውን ሲናገር ጊዜ አላህ جل وعلا በቁርአን ምን አለ مثل الذين حملوا التوراة ثم لم يحملوها كمثل الحمار يحمل أسفارا مثل الذين حملوا التوراة توراة يستناتشو سووش مثالياتشو لنقراتشو إلى الله سبحانه وتعالى قرآن يستناتشو سووش توراة يستناتشو أيهوداويانوش إلى الله قرآن يستشكمو إلى الله علمين اندوستدو توراتين انداوكو سرالا يلوالو ملال الله جل وعلا إخوتي في الله الله تبارك وتعالى من علاجه إخوتي في الله توراتين تسطونا قرآنين انقدي مالتنو تسطونا إلى الله شكمم بحقوا انقدي مالتنو التكتلوم الوستدوم السربتن حلالون بحلالنتو علاوكم اندزاوم انقدي حرامون بحرامنتو قببون دنبرون التبقوتن ምን አይነት ምሳሌ ናቸው ኢላ አላህ ጀለ ወአላ ስለ ይሁዳ አላህ ምነግረን እኮ እኛ የት እንዳለን ሚዛናችን ላይ እንድን ራሳችን ሚዛን ላይ እንድናስቀምጥ እኮ ነው ታዲያ የትናንቱ ሰዎች አጥፊ ሰዎችን አላህ Subhanahu Wa Ta'ala ሲነግረን እንግዲህ ማለት ነው ኢኽወቲ ፊላ እኛ ዛሬ የት እንዳለን ልናቆ ይገባል ማለት ነው ስለዚህ አላህ Subhanahu Wa Ta'ala በእንደዚህ አይነት መልኩ በተውራት አከበርኳቸው በተውራት እንግዲህ በትእዛዜ ከፈረኳቸው እንድከተሉና እንድታደሉ ብዬ አረኳቸው ኢላ አላህ ጀለ ወአላ ስለዚህ አላህ Subhanahu Wa Ta'ala ኢኽወተ ልእስላሚ ወልኢማን በሐቁ አልተሸከሙም ኢላ አላህ ጀለ ወአላ ከመሰል ልሒማር የሀያው ምሳሌ ነው የሆኑት ይላል ያሚሉ አስፋራ እንግዲህ ብዙ ሸክሞችን ተሸክመው ብዙ አቋርጠው መንገድን ሄደው እንደዛውም እንግዲህ ማለት ነው ምን እንደተሸከመ የማያውቀው مثل الذين كذبوا انذانا مثل القوم الذين كذبوا بايات الله لا يذا عينت مثاله نو قرانن انجدي تسطوا يستبابلوتنا يالتكتلوا سوچ والله لا يهدي القوم الظالمين يچقانيوچنا لنفساچو گوجي يهونو سوچ مثاله نو انا نبياچ صلى الله عليه وسلم سنتنا سنت سوچ قران يقرا ቁርአን ደሞ ይረገም ያድራል ይውላል አሉ ነብዩ አለይሂ ሰላቱ ወሰለም ቁርአንን ቃላቱን ብቻ ስንቀራ ቁርአኑ የሚረግማቸው ሰዎች ውድ ወንድሞቼ በተግባሩ ያላዋሉ አላህን ይሁ ሰዎች በዋጅቡና በግዴታው ያልቆሙበት ሰዎች ድንበሩን ያልጠበቁ ሰዎችን ነው ስለዚህ ከቁርአን ጋር ምን አይነት አንዋናር መኖር አለበት ስለዚህ አላህ Subhanahu Wa Ta'ala ምን አላቸው ለአይሁዳውያኖች ማለት ነው
ولو أنهم أقاموا التوراة الله أكبر التوراة قد بلو بقوموا بتنا تيزازو نشي بلو بوسدو نروكو إلى الله سبحانه وتعالى لأكلوا من فوقهم ومن تحت أرجلهم كلا يتشو لهم كنابلو يبلو كيغرا ركو بدستنا بعينت عجائب النانورات شو نبر إلى الله جل وعلا سلزي هيا لنا تنفلق علم እስላማዊ መንግስት እንፈልጋለን እንደዛውም ደሞ ደስታ የተሟላበት ሀያት እንፈልጋለን ቁርአንን እንያዛ ወንድሞቼ እህቶቼ የበላይነት ለመኖርና እንደዛውም ደሞ በጣም እንግዲህ ማለት ነው ኒዕማ የተጎናጸፈበት ደስታ የተሟላበት ሀያት ለመኖር ከፈለጋችሁ ቁርአንን ያዙ የበላይነት አስወርሳችኋለሁ ኢላ አላሁ ሱብሃነሁ ወተዓላ ስለዚህ ኢንሻአላህ ከዚህ በላይ ባለ ረዝብባችሁ ስለ ሐጅ ፕሮግራም ነበር እየላችሁ የነበረው ስለ ሐጅ ፕሮግራም ጥያቄ ካላችሁ ማሄድ የምትፈልጉ ሰዎች እንግዲህ አጠራ አድርጌ ስለ ሐጅ ጉዳይ ልሰጣችሁና ኢንሻአላህ ተዓላ ከለሳል ያረግላችሁ ወዳለሁኝ እስቲ ኢንሻአላህ ተዓላ ለጥያቄና መልስ አንድ 30 ደቂቃ ልተውላችሁ ይችላልው ወንድሜ ሐቢቢ አቡ መሐመድ በሰጡኝ ኢንሻአላህ ተዓላ መልእክት መሰረት ከናንተ ጋር እንግዲህ ሰፋ ያለችውን ሰዓት እየሰጣኋችሁ ምክንያት ያቺን ሰዓት ለመሸፈን ነውና وجزاكم الله كل خير والسلام عليكم ورحمة الله وبركاته